ሰላም ለእናንተ ይሁን የጌታ ወገኖች እንዴት ናችሁ? ዛሬ የምናየው የእግዚአብሔር ሐሳብ ስምህን ቀይረው የሚል ነው። መነሻችን የሚሆነው ሉቃስ 1:36 በጣም አጭር ነገር ነው የምናገረው። እዚህ ቦታ ዛሬ ትዚላችሁ ይሆናል መጽሐፍ ሲናገር መልአኩ መጣና ወደ ማርያም የተናገራት ቃል ይሄ ነበር። አንቺ ትወልጃለሽ ኤልሳቤጥ እንኳን ያቺ መሃን ብለው ሰዎች የጠሯት ይኸው እግዚአብሔር ሕፃን ሊሰጣት 6 ወር ሆኗታል ነፍሰ ጡር ሆነቻለች። የፈለግክ ነገር ሰዎች መሃን ብለው የጠሯት አያችሁ። ሰው ካለፍከው ህይወት ይሆን ይችላል፣ ከተለማመድከው ልምድ ሊሆን ይችላል፣ ከቤተሰብ የወረሰው ካየውና ከሰማው ይሆን የሚለጥፍልህ ስም አለ። ዛሬ እሱ መንቀል ብቻ ነው ያለብን። እግዚአብሔር በጠራን ማንነት መጠራት አለብን። ራሳችን ነው የምናደርገው። ዘፍጥረት 17ኛው ምዕራፍ ቁጥር 5 አብርሃም ማለት አባቱ የሰጠው ነው። አባቱ ደግሞ ጣዖት አምላኪ ነው። አብርሃም ማለት አንድ እብቻው ማይፈራ ማለት ነው። ማያፈራ እግዚአብሔር ስማየውና ሊለውጠው ፈለገ። እንዳሉ ታቃላችሁ አብርሃም የማት የብዙዎች አባት እግዚአብሔር ማለት ነው። ሰዎች የለጠፈላችሁ አጋንት የለጠፈላችሁ ኔታ ለጠላችሁ ሱ መቀየር ይፈልጋል። ኢያሱ 2:11 እና ራውን 11:31 ረሃብ ምን አለት ያቺ አመንዝራ ስሜላት ምን እንደ ሰው እኮ ስም ያለው ነው የሚለጠፈለት ይላስ። እግዚአብሔር ቀየረውና አብርሃም 11:31 ረሃብ ያቺ የእምነት ሴት አለ። እግዚአብሔር ተባረከው። ዛሬ አንድ የመስራች አለ። ጌታ ከተቀበላችሁ በኋላ የተሰጣችሁ ስም አለ። አንድ ተቀድሳችኋል፣ ቅዱስ ናችሁ። አንደኛ ቆሮንቶስ 6:11 ሁለት ጻድቃችኋል፣ ጻድቅ ናችሁ። ሮሜ 4:25 3 ብርሃን ናችሁ። ማቴዎስ 5:13-14 4 የምድር ጨው ናችሁ። ማቴዎስ 5:13 ያ 5 አምባሳደር ናችሁ። ሁለተኛ ቆሮንቶስ 5:21 6 እናንተ የእግዚአብሔር ማደሪያ ናችሁ። መጽሐፍ ሲናገር ኤፌሶን 2:20 ሌላ ይቀር እናንተ ማለት ነው ድልነሽዎች ናቸው። አንድ ዮሐንስ 5:4-5 ይህን ስም ስጡት ለራሳችሁ፣ ሌላ አትፍቀዱለት። ከኔ ጋር በሉ በኢየሱስ የሆነኝ እኔ ጠላት የለጠፈልኝ ስም ካንስል አድርጌዋለሁ በኢየሱስ። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1/2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል።